ባለፈው ኤፒሶድ ደም ነዋሪ የሚፈልገው እና የሚመርጠው አገልጋይ እንዴት ሰላማዊ በሆነ መንገድ ወደ ስልጣን ሊመጣ ይችላል እንዴትስ የስልጣን መሸጋገር ሊኖር ይችላል በሚለው ጉዳይ ላይ በሂማን ሳይንስ ብዙ ምርምር እየተደረገበት የተለያዩ አማራጭ ሀሳቦች እየቀረቡ መሆኑን በማንሳት በዛ ላይ ያሉኝን ሀሳቦችን አቀርባለሁ ብዬ እና እነዛን እንግዲህ አንዳንድ ሀሳቦችን ማቅረብ ጀምራለሁ እንግዲህ እንደምናውቀው እነዚህ የሰው ልጅ የምርምርና የጥናት ውጤቶች መንግስትን በተለያየ መልኩ ለማደራጀት ስራ ላይ ውለዋል በተሟላ መልኩ ሆነዋል አልሆንም ሌላ ጉዳይ ሆኖ ውጤት አምጥተዋል አላመጡ የሚለው ሌላ ጉዳይ ሆኖ ግን የሰው ልጆች ይሄ መንግስት የሚባሉ በጣም አደገኛ የሆነውን ተቋም የነዋሪው አገልጋይ ለማድረግ በሚል በጥናት የደረሱባቸው ወይ ደግሞ ፕሮፖዝ መፍትሄዎች አሉ ተግባሪ የተደረጉም አሉ እና ይህን በዝርዝር እንመለከታለን ማለት በዝርዝር ስል እያንዳንዱ በዝርዝር እንመለከታለን ማለት ሳይሆን ዋና ዋና ሀሳቦቹን አነሳቸዋለሁ ነው እንግዲህ በታሪክ የምናቃቸው መንግስታት የምናውቃቸው መንግስታት ከሞላ ጎደል አንደኛ ህግ ያወጣሉ ህግ እንዳይጠስ ያስጠነቅቃሉ ሁለተኛ የተከለከሉት አታድርጎ የተባሉ ድርጊቶች እንዳይፈጸሙ የሚጠብቁ አካላት ፖሊስ ህግ አስከባሪ የውጭ ራዊን ለመከላከል ደግሞ የመከላከያ ኃይል በማደራጀት ህጉ እንዳይጣስ ይጠብቃሉ ሶስተኛ ማስጠንቀቂያውን ችላ ብሎ ህጉን ጥሰዋል ብሎ የሚጠረጥሩትን በመያዝ ለፍርድ አቅርበው ጥፋተኛ መሆናቸው ከተደረጋገጠ ቅጣት እንዲጣልባቸው አድርገው ቅጣቱ እንዲፈጸም ያደርጋሉ እንዳልኩት እንግዲህ እነዚህን ስራዎች መንግስት ሲሰራ ብዙ የመብት መጣስ ያው ቀደም ብያልኳቸው በዋነኛ የመብት መጣስ እና የጦርነት የሰው ደመፋሰስ ምክንያት መንግስት በመሆኑ እነዚህን ስራዎች እንዴት አድርጎ ሊሰራ ይገባል ምን አይነት የመንግስታት ደረጃ ት ሊኖር ይገባል በሚል እንግዲህ የተለያዩ ምድፋ ሀሳቦች ተፈጥረዋል ተግባራዊ ለማድረግን ተሞክረዋል ከእነዚህ መካከል የመንግስት ስራ የሚሰራውን አካል ሁሉም የሚሳተፉበት ማድረግ ሚክስድ ገቨርንመንት ማለት ከሁሉም የብረተሰብ አካል የተውጣጣ ሁሉም የሚመራው በህግ ማስፈጸሙ የሚሆን በህግ ማውጣቱ የሚሆን በዳኝነቱም የሁሉም ሮል ያለበት እንዲሆን የማድረግ አንደኛው አማራይ ሲሆን በሌላ በኩል ደግሞ የመንግስትን ስራ በመከፋፈል የተለያዩ በተነጻጻሪ ነጻ የሆኑ አካላቶች የሚመሩት ማድረግ ሰፐሬሽን ኦፍ ፓወር የሚባለው ነው የመንግስት አደረጃጅን መከፋፈል የሚል አንደኛው አፕሮች ነው በዚህ በስልጣንን መከፋፈል ሰፐሬሽን ኦፍ ፓወር ውስጥ አንዳንዶቹ አንዱ ሌላውን የመንግስት አካል ቼክ የሚያደርገው ስርዓት መኖር አለበት ሲሉ አንዳንዶቹ ደግሞ ኖ አንደኛው የመንግስት አካል ከሌላው ተለይቶ ተነጥሎ ይቋቋም እንጂ ቼክ ኤንድ ባላንስ መኖር የለበትም በቀጥታ ህዝቡ ነው ቼክ ማድረግ ያለበት በህዝቡ በቀጥታ ሶስቱም አካላቶች የዳኝነቱም የህግ አስፈጻሚ የተወካዮች ምክር ቤት የሚባለው በቀጥታ በህዝቡ የሚመረጡ ሆነው ሲያጠፉ ሲያበላሹ ሪሙቭ የሚያረጋቸው እንጂ አንዱ አንዱን ቼክ የሚያደርግበት መሆን የለበትም የሚሉ አሉ እንደ አጠቃላይ ሀሳብ ማለት ነው ከዚህ የተደረጉበት ሁኔታዎች አሉ ከዚህ በተጨማሪ ፓርላማ በሚባለው ደግሞ ተወካዮች ምክር ቤት በሚባለው በህግ አስፈጻሚው እንዲሁም በዳኝነት አካሉ የሚሾሙ የሚመረጡ ሰዎች የተለያዩ መሆን አለባቸው ሲሉ አንዳንዶቹ ደግሞ በተለይ የህግ አስፈጻሚውና ፓርላማዊ ስርዓት በሚባለው የህግ ምክር የተወካዮች ምክር ቤት የሚባለው አንድ ላይ ቢሆኑ ችግር የለውም ብለው በፓርላማዊ ስርዓት ሁለቱ ኮምባይን አድርገው እንመለከታለን በሁለቱ ቦታ ስልጣን ሊኖረው አይገባም የሚሉ ደግሞ እንደ አሜሪካ ያሉ ደግሞ የህግ አስፈጻሚው ውስጥ ያለ ፓርላማ ውስጥ አባል አይሆንም ፓርላማ ውስጥ አባል ያለ ዳኛ አይሆንም በዳኝነት ውስጥ ያለ ህግ አስፈጻሚ አይሆንም ብለው ተግባራዊ የሚያደርጉትን እንመለከታለን ራሱ ምክር ቤት የሚባለው ራሱ ህግ የሚያወጣው ተቋም አንድ ብቻ ከሚ ሁለት ምክር ቤቶች በሁለት ምክር ቤቶች ማለፍ አለበት እዛም አካባቢ ሊፈጸም የሚችል ስልጠና ለአግባቢ መጠቀም አቢውዝን ለመከላከል ተብሎ ለምሳሌ በዩናይት ስቴትስ ኦፍ አሜሪካ ኮንግሬስ ውስጥ ሁለት አካላቶች አሉ ሀውስፍ ሪፕሬዘንታቲቭ እና ሴኔት የሚባለው ማለት ነው ሶ እንግዲህ እነዚህ ሁሉ የተለያዩ የመንግስትን በመከፋፈል በመበታተን አቢዩዙን ለመከላከል ነው እንግዲህ የፌዴራሊዝም ስርዓትም አለ ማለትም ማዕከላዊ ና ሪጂናል ስልጣኖችን በመከፋፈል የፌዴራል መንግስት የሚባለው በተወሰኖች ጉዳይ ላይ ብቻ እንዲያተክሩ ማድረግ ሪጂናል መንግስታት ቀሪውን ስራ እንዲሰሩ ማድረግ እና በተቻለ መጠን ስልጣን ወደታች ወደ ዲስትሪክት ሌቭል ወደ ወረዳ ሌቭል ወንዶ አብዛኛው ስራ በዛ ደረጃ እንዲሰራ በማድረግ አካውንታብሊቲ በቀጥታ በህዝቡ ቀጥታ ተጠያቂነት የሚኖርበት ስርዓት መኖር አለበት የሚል አደረጃጀቶችም አሉ እንደ ሀሳብ አሉ እነዚህን ለመተግበርም የተሞከሩባቸው አካሄዶች አሉ ከዚህ በተጨማሪ የመንግስት ኃላፊዎች በተወሰነ ጊዜ እየተመረጡ እንዲተካኩ የምርጫ ስርዓት ፈጥረው የሚተገብሩ አሉ ይህ ምርጫ ስርዓቱም የማህበረሰቡ አባላት እኩል መብት እንዲኖራቸው የምርጫው ስርዓትን ስኬታማ ለማድረግ በተለምዶ የምናውቃቸው ዲሞክራሲ መብቶች የሚባሉትን በሂደት ተፈጥረው የሚተገበሩበት ሁኔታ አለ እነሱም የመምረጥና የመመረጥ የመሰብሰብ እና የመደራጀት ሀሳብን የመግለጽ ራይት ቱ ፍሪደም ኦፍ ኤክስፕሬሽን እነዚህ ሲሆኑ እነዚህም ሰዎች በጋራ ሲኖሩ የሚመርጡት መንግስት በኃይል ሳይሆን በነዋሪው ፈቃድ ላይ የተመሰረተ የነዋሪው አገልጋይ እንዲሆኑ ለማረጋገጥ የተዘረጉ ስርዓቶች ናቸው ከዚህ በተጨማሪ ማንም ሰው በወንጀል አድራጊነት ተከሶ ከመቀጣቱ በፊት ተገቢው ስርዓት ማለትም ዲዩ ፕሮሰሶስ ነው የሚባለው መጀመሪያ መጥራ እንዲደርሰው ተከሰሰበትን ጉዳይነት እንደ ንጹ እስከ መጨረሻው ድረስ እንደ ንጹ የመገንዘብ መብት እንዳለው እንደ ንጹ የመገንዘብ መብት ስላለው የተከሰሰበትን ጉዳይ አውቆ በተከሰሰበት ጉዳይ ተከራክሮ እኩል ተከራክሮ ማስረጃውን አሰምቶ ከዛ በኋላ ነው ጥፋተኛ ነው አይደለም ለመባል ያለበት የሚል ዲው ፕሮሰስ ኦፍ ሎ ስርዓትን ተዘርግቶ እናያለን እነዚህና ሌሎች ያልጠቀስኳቸው ስርዓቶች ይህንን አደገኛ የሆነ በጣም አደገኛ የሰው መብትን መጣሻ ጉልበት አንድ ቦታ የተሰባሰበትን የመንግስት ተቋምን መጥፎ ሰዎች ተቆጣጥረውት ነዋሪውን መልሶ ማጥቂያ እንዳያደርጉት ተብለው የተዘረጉና የተፈጠሩ እና የሚተገበሩ አሰራሮችና እና ናቸው ደጋግሜ እንዳልኩት እነዚህ ሁሉ ማስፈለጋቸው ምክንያት የመንግስት ስልጣን አደገኛ ስለሆነ ነው በተጨባጭ በታሪክም መጥፎ ሰዎች ተቆጣጥረውት እጃቸው ገብቶበት አደጋ ስለሚፈጥሩ ነገር ግን ከዚህ በላይ ባጭሩ ሲጀምር ለማመልከት እንደሞከርኩት የመንግስት የሚባለው አደረጃጀት ምንም ይሁንም ፕሬዚዳንት አይባል ፓርላሜንታዊ ይባል ሰፐሬሽን ኦፍ ፓወር የመሳሰሉት ፌደራሊዝም ምናምን ያተባሉት ሁሉ ይሁኑ አደረጃጀቱ ምንም ይሁንም መንግስትን በቁጥጥር ስለማድረግ የህዝብ መብት እንዳይጥስ የምንዘረጋቸው አደረጃጀት ምንም ይሁን ምን ግን የጋራ መከላከል አቅም የተባለው መንግስት በሰላም አብሮ የመኖር መሳሪያ የሰላም ምንጭ የሰላም መሰረት የሚሆነው የነዋሪውን በህይወት የመኖር መብት እንዳይጣስ የመጠበቅና የመጠበቅ ስራ ብቻ የሚሰራ ከሆነ ነው ይሄ ማለትም የሰዎች በህይወት የመኖር መብት እንዳይጣስ ዴተረንስ መፍጠር ማለትም ከውስጥና ከውጭ ለማጥቃት ለሚፈልጉ ለሚመኙ ወገኖች እና ቡድኖች የነዋሪውን በህይወት የመኖር መብት ከመጣስ እንዲቆጠቡ ማስጠንቀቅና እንዳይጣስ የጥበቃ ስራውን አደራቸው መስራት ሁለት በማንኛውም መልኩ የአባላት የነዋሪው በህይወት የመኖር መብት መገለጫዎች አንዱ በሌላ የማህበሩ አባል ወይም ከውጭ በመጣ ኃይል ሊጣስ ሲሞከር ይህንን ጉልበት የመንግስት ጉልበት በመጠቀም ማስቆም ሰው ሊገል የሚሞክርን ለመስረቅ የሚሞክርን ለመዝረፍ የሚሞክርን ገና በሙከራ ላይ እያለ ማስቆም ሶስተኛ የመብት መጣሱን ማስቆም ሳይቻል ተጥሶ ከተገኘ ጥሰዋል ተብሎ የመገመቱትን በመያዝና በቁጥጥር ስር በማድረግ ለዳኝነት አካል በማቅረብ በማስረጃ ሲረጋገጥ በዳኝነት አካሉ የተወሰነውን ቅጣት እንዲፈጸም ማድረግ አራተኛ ነዋሪው በግብታዊነት ቀደም ብያልኩት ህግ በግብታዊነት ነው የሚያደርገው ያልኩት በግብታዊነት ባሳደገው በህይወት የመኖር መብትን የማይጥሱ ህግና ስርዓት መሰረት ነዋሪዎች በመካከላቸው የሚነሳውን አለመግባባት በአንደኛው ወገና አቅራቢነት በዳኝነት ጉዳዩ እንዲታይለት ዋስትና መስጠትና የዳኝነት ውሳኔውን እንዲፈጸም ማድረግ አምስተኛ ነዋሪው የዳኝነትም ሆነ የህግ ማስከበር ስራ የሚሰሩትን ለመምረጥም ሆነ ለመሻር የመምረጥ ነፃነቱ ቀደም ብያልኳቸው የዲሞክራሲ ወፍቶቹ እንዳይጣሱ መጠበቅ ሊጣሱ ሲል ማስቆም ማስቆም አቅቶት ከተፈጸመ ከዚህ በላይ እንዳልኩት በተመሳሳይ መንገድ ለዳኝነት አካል በማቅረብ የሚሰጠውን ውሳኔ እንዲፈጸም ማድረግ ናቸው ማህበረሰቡ ትልቅ የሚሆን ትንሽ የሚደራጀው የመንግስት አካል ትልቅ የሚሆን ትንሽ አደረጃጀቱ ምንም የሚሆን ምን የሰላም የሆነ ኃይል የሆነ የህግ ማስፈጸም አቀም ሊሰራቸው የሚገቡች እነዚህ ብቻ ናቸው ማህበሩ በአባሉ ብዛት ትልቅ የሆነ ሲሄድ እና የሚሸፍኑ የመሬት ስፋት እየጨመረ ሲሄድ በቀጥታ ለምረጥ እና ለመከታተል ስለሚያስቸግር የመለያየት መብት እንደተጠበቆ ነው ቀደም እያነሳውት በአማራጭ ማህበረሰቡ እንደ ትልቅነቱ እንዳለ ሆኖ ዋናና መሰረታዊ ጉዳዮች በአካባቢ ደረጃ የሚፈቱበት ስለሆነም ነዋሪው ቀጥታ ቁጥጥር እንዲኖረው በማድረግ በዲሳንትራላይዜሽን ከህዝብ ቁጥጥር እንዳይወጣ ማድረግም በተለያዩ ሀገራት ደረጃቸው ቢለያይም እንደሚተገበረው ሰላማዊ አማራጭ ነው ስሚሆነ እስካሁን ለማቅረብ እንደሞከርኩት የሰላማዊ ግንኙነት መሰረቱ የነዋሪውን በህይወት የመኖር መብት ማክበር ስለሆነ እና ህግና ስርዓትም ይህንን መሰረታዊ መብት ባከበረ መልኩ ነዋሪው በመካከሉ በሚያደርገው ግንኙነትና ልዩነትን ለመፍታት በሚፈጥራቸው የዳኝነት አሰራሮች ማህበረሰቡ ከተፈጠረ ጀምሮ በግብታዊነት እያደገ የሚሄድ ስለሆነ ይሄ መንግስት የሚባለው ተቋም ስራ ከዚህ በላይ እንዳስቀመጡ አንደኛው የሰዎች መብት እንዳይጣስ የራስ መከላከል ጥበቃ መስራት ወይም በቴክኒካል ስሙ ህግ ማስፈጸም የሚባለውና የዳኝነት ስራ መስራት እንደሆነ መረዳት ይቻላል በህግ ማስከበር ስም የሰዎች መብት መልሶ እንዳይጣስ እነዚህ ሁለት የመንግስት ስራዎችን አንዱ ከሌላው ነፃ በሆነ አካል መስራት ስልጣን በመከፋፈል ተመራጭነት ያለው መሆኑ አይጠያይቅም ህግ አስፈጻሚና የዳኝነት አካል ተብሎ ማለት ነው ሙሉ በሙሉ መብት እንዳይጣስ ዋስትና ባይሰጥም ግን ወደ ጉልበትን የማጥቃትና እና የሰውነት እድሉን ለማዳከም የተፈጠረ ስርዓት ነው እና ተቀባይነት ያለውና ተመራጭነት ያለው ነው በቅርብ ጊዜ በምናውቃቸው መንግስታት ታሪክም ሆነ አሁን በአለም ላይ ባሉ መንግስታት እነዚህ ሁለት አቃላቶች ማለትም ህግ አስፈጻሚ የሚባለው እና የዳኝነት አቃል ተለያይተው እንደተደራጁ ነው የምናውቀው ይሄ ለሰላማዊ ግንኙነት አስፈላጊ ነው የዳኝነት ተቋም በማህበረሰቡ አባላት መካከል የሚፈጠሩ ልዩነቶች ወደ ግጭትና ወደ ጉልበት መጠቀም እንዳያመሩ ማህበረሰባዊ ስርዓት ውስጥ ካለ ድረስ የሚኖር ኢንሄረንት የሆነ የግጭት መፍቻ ተቋም ነው ልዩነቶች ሁለቱም ወገኖች ተስማምተው ወጪውን ለመክፈል ተስማምተው በመረጡት የገለግል አካል አሁንም ቢፈታ ይመረጣል ነገር ግን ከተከራካሪዎች ወገኖች አንዱ ብዙውን ጊዜ አጥፍ የሚሆነው ገላጋ ዳኛም ለመምረጥም ሆነ የዳኝነት ወጪውን ለመሸፈን ፈቃደኛ ባይሆንስ ፈቃደኛ ካልሆነ ወደ ጉልበትና ወደ ጫካ እንግባ ማለቱ ነው በጉልበት እኖራለው ጉልበት ያዋጣኛል ብሎ የጉልበት አማራጭን መረጠ ማለት ነው ስለዚህ የማህበረሰብ ዋና ግብ ደግሞ ልዩነቶች በሰላማዊ መንገድ እንዲፈቱ የጉልበት አማራጭን ማስወገድ እናም በጉልበት ፍላጎቴን አሳካሉ የሚለውን በጉልበት መመለስ ይሄ የራስ መከላከል አንዱ ስራ ስለሆነ እነዚህ ፈቃደኛ ያልሆኑትንም ቢሆን በግድ ለዳኝነት አካል ቀርበው ልዩነቶች በህግና ስርዓቱ መሰረት እንዲፈታ ማድረግ የሰላማዊ ጉንኝነቱ ማስጠበቂያ መንገድ ነው በጉልበት አልዳኝም ሲል በጉልበት ዳኝ ይደረጋል ማለት ነው ኢኒሼት ያደረገው እሱ ስለሆነ ማለት ነው የማበረሰውን አባላት ከጥቃት ለመከላከል የተደራጀው ይሄ ዳኝነት አካል የዳኝነት ስልጣን የሚኖረው በማህበረሰቡ አባላቶች መካከል ብቻ ላለ ሙግት ብቻ አይደለም የማህበሩ አባል የማህበሩ አባል ካልሆነ ጋር በሚኖረው ልዩነትም ይሄ ማህበር ለአባሉ መብት መከበርና መረጋገጥ ዳኝነት ይሰጣል ምክንያቱም ውክልናው ለራሱ ለአባሉ ስለሆነ በሌላ የማህበሩ አባል ባልሆነ ሰው ሲጠቃ ዝም ብሎ አያይ ምክንያቱም አንድ ሰው በግሉ ሌላው ሰው ያጠቃው የራሱን የመከላከል መብቱን መጠቀሙ እንደማይቀር ሁሉ ማህበሩም ያንተን የመከላከል መብትን እጠብቅልሃለሁ ለዚህ ብለን ታዋጣልኛለ ብሎ ስለተስማማ በዳኝነት መስጠቱንም ሚከለክለው አይደለም ከዚህ አንጻር የተለያዩ ማህበራቶች ሁለት የተለያዩ መንግስታት በመካከላቸው ባሉ ዜጎች ነዋሪዎች መካከል ግጭት ሲፈጠር እንዴት አገን ዳኝነት እንሰጣለን ብለው አግሪመንት ሊፈጽሙ ይችላሉ በዛ አግሪመንት መሰረትም ሊሄድ ይችላል ስቲል አሁንም ሰላማዊ የሆነ አማራጭ ነው በስምነት የሚፈጽሙበት ዳኝነት የሚያስኬዱበት መንገድ ማለት ነው ይሄ ከሌለ ግን ኢነረንትሊ የአባሉ የሚኖርበት መንግስት ስልጣን ያለው ነው መፈጸም ይችላል ማስፈጸም ይችላል አይችልም የሌላ ጉዳይ ሆነው ማለት ነው ከዚህ አንፃር የማህበረሰቡ የጋራ መከላከል ተቋም ሚናና ኃላፊነት ተቋሙን ማቅረብ አቬለብል ማድረግ ሲሆን ወጪውን ለመሸፈን ደግሞ እንደ ሁኔታው ገቢው ቀደም ብሎ የሚሰባሰብበት ወይም አገልግሎት ጠያቄው አገልግሎቱን ሲያገኝ የሚከፈልበት ሁኔታ ሊሆን ይችላል ተከራካሪ ወገኖች ወይም አንደኛው የሚሸፍነው ወይም ጉዳዩ የተጎጁ ጉዳይ ብቻ አይደለም የማህበረሰቡን አባላት ሁሉ ይመለከታል የሚል ሲሆን ለምሳሌ በሰዎች ህይወት ላይ በህይወት የመኖር ላይ የተቃጣ ጥቃት ሲሆን በተለምዶ በሰው ህይወት አካል ንብረት የመንቀሳቀስ ነጻነትና የእምነት ነፃነት ላይ የሚፈጽሙ የሚባሉ ወንጀሎች የዳኝነት ወጩ በማህበረሰቡ አባላት የጋራ ወጪ የሚሸፈንበት ስርዓት ሆኖ ሊደራጅ ይችላል ወጩ እንዴት ይሸፈናል የሚለውን በቀጣይ ወደኋላ የማነሳው ሆኖ ማለት ነው ማህበረሰቡ ወደ ጦርነትና የጫካ እንዳይመለስ ደግሞ የዚህ ዳኝነት አካል ውሳኔ ልክ እንደ ማህበረሰቡ ደንብና ልማድ መፈጸም መከበር አለበት ቀደም ብዬ እንዳልኩት በዚህ ስርዓት መሰረት የፍርድ ሰጪውን አካል ውሳኔ ማህበረሰቡ እንዲፈጸም የሚያደርገው ሁልጊዜም ትክክል ስለሆነ ሳይሆን ወደ ግጭት ላለማብራት ብቸኛው የሰላም መንገድ የብቻ ስለሆነ ነው የማህበረሰቡ ደንብና ልማድ ከተቀመጠው ተፈጥሯዊ የእድገትና የምለውጥ ኮንቲኒ የሆነ ኢቮሉሽነሪ ለውጥ በኃይል እንዳይጣስ የሚጠብቅ የማህበረሰቡ የሚያቆሙ ዘበኛ ዘበኛ ጠባቂ ጥበቃ በህግ ቋንቋ አስፈጻ ህግ የምንለው የዳኝነት አካሉን ውሳኔም የማስፈጸም ስራ ይኖረዋል ማለት ነው የዚህ ጠባቂ ህግ አስፈጻሚ የምንለው የዘበኛው ስራ እንግዲህ ጉልበት ኖሮት ማንም የማህበሩ አባል ሆነ ከማህበሩ ውጭ የሆነ ሰው የማህበሩን አባል መብትና ጥቅም እንዳይነካ ለማስጠንቀቅ ሲሆን ማስጠንቀቂያውን አልፎ ሲገኝ ደግሞ እርምጃ በመውሰድ ማህበረሰቡን አባላት በህይወት የመኖር መብት መጠበቅ ነው ይሁንና ይህ አካል የሚወስደው እርምጃ ያልተመጠጠነ እንዳይሆን በስተትም በስተትም እንዳይጎዳ ለዳኝነት አካል ቀርቦ የዳኝነት አካሉ በሚሰጠው ውሳኔ ብቻ እንዲሁም ማድረግም በሂደት ማህበረሰቡ የፈጠሩ የሰላማዊ አብሮ መኖር ስርዓት ሲሆን በዳኝነት ስርዓቱም ቢሆን የተከሰሰውን ሰው መብት ለማስቀበር ዲው ኦፍ ነው በየደረጃው ንጹህ ነው ተብሎ ይገመታል አንድ የተከሰሰ ሰው በወንጀል የተከሰሰ ሰው እንደ ንጹህ ይገመታል የሚለውን ለማስከበር የሚያስችሉ የዲፕሮሰሶ ስሎ ቀደም እያልኩት መጥሪያ መስጠት የተከሰሰበትን ጉዳይ እንዲያውቅ ማድረግ በተቻለ መጤን የዋስና መብቱን ማስከበር ምንም አይነት በአካሉ ላይ ጉዳት ያለማድረስ የመከላከል መብቱን የማስከበር ወዘተ ወዘተ የማስከበር መብቶች እነዚህ እንግዲህ በዳኝነት ስርዓቱ ሊፈጸሙ የሚገባቸው ህግ አስፈጻሚው ጀምሮ ሊፈጸሙ የሚገባቸው ስርዓቶች የመጡት እንግዲህ አላግባብ የሰው መብት እንዳይጣስ ተብሎ የተዘረጉ ስርዓቶች ናቸው ምክንያ እነዚህ ሁለቱ አካላቶች ማለትም የዳኝነትና የህግ አስፈጻሚ አካላት ላይ ተመርጦ የሚሰሩ ሰዎች የሚያስፈልጋቸውን ወጪ በጀት ማህበረሰቡ በቀጥታ ወይም የማህበረሰቡ ወኪሎች ጋር በሚያደርጉ ስምምነት ይወሰናል የዳኝነት አካሉና ህግ አስከባሪ ውስጥ የሚቀጠሩ የሚመረጡ በወ በወደ መወዙ ከተስማሙ ይሰራል ካልተስማማ አይሰራ በፈቃደኝነት የሚጠረቅ የቅጥር ውል እንደማለት ነው ማለትም በአንድ መንደር በጥበቃ ስራ ላይ በሚሰማራ ና ጥበቃውን በሚፈልገው አካል መካከል እንደሚደረገው የቅጥሩን አይነት ማለት ነው እነዚህ ሁለት የመንግስት አካላት ጠሪነታቸው ለማህበሩ ነዋሪዎች ስለሆነ የማህበሩ አባላት ቁጥር አነስተኛ ሲሆን በማህበረሰቡ አባላት ቀጥተኛ ተስፋትፎ የሚፈጸም ሲሆን ልክ የእድርና የቁ ማህበር አባላቶች ሀላፊዎቹ ላይ እንደሚኖሯቸው ቁጥጥር የነዋሪ ቁጥር ብዙ በመሆኑና በአንድ ለማሰባሰብ የሚያስቸግር ከሆነ ደግሞ ነዋሪው በእሱ ቦታ ሆኖ የእነዚህን የመንግስት አካላት ስራ የሚቆታተሉና የሚቆጣጠሩ ወኪሎች በመምረት ይህን ስራ ሊሰጣቸው ይችላል በተለምዶ ምን ይባላል ይሄ የተወካዮች ምክር ቤት የምንለው አይነት ማለት ነው ይሄ እንግዲህ እነዚህን አካላቶች እንዲቆጣጠር በነዋሪው ፋንታ በጊዜ ሂደት ያደገ ነዋሪው ይሄንን ስራ ለመስራት ከጊዜም አንፃር ከብዛት አንፃር የማይችልበት ሁኔታ ሲፈጥር በሂደት ሊያድግ የሚያድግ ሰላማዊ መፍትሄ ነው ሰላማዊ መንገድ አካል ነው በውክልና ማሰራት ልክ አስፈጻሚው ዳኞቹ ወኪል እንደሆኑት ሁሉ እነሱ ደግሞ የሚቆጣጠር ወኪል በሂደት የሚፈጠረው ሰላማዊ የሆነው መንገድ ማለት ነው የማህበረሰቡ አባላት በቀጥታ ወይም እንደ ሁኔታ በሚወክሏቸው በእነዚህ ሰዎች አማካኝነት እነዚህ የመንግስት ተቋማት ስራቸውን በአግባቡ እየሰሩ መሆኑን ይከታተላሉ እነዚህ አካላት ስለ ስራቸው ሪፖርት ያቀርባሉ የማህበረሰቡ አባላት እነዚህ አካላት የተሰጣቸውን ኃላፊነት በአግባብ የተወጡ መሆኑን ከመሆኑበት ካመኑበት በስራቸው እንዲቀጥሉ ሊያደርጉ ይችላሉ ኃላፊነቱ በአግባብ አልተወጣን ደግሞ ከኃላፊነቱ እንዲነሱ ያደርጋሉ ኃላፊነቱን ሲወጣ ጉዳት አድርሶ ከሆነም እንዲከሰስና ላደረሰ ጉዳት ተመጣጣኙን እንዲከፍል ወይም እንዲቀጣ ለዳኝነት አካሉ አቅርበው የዳኝነት አካሉ በሚሰጠው ውሳኔ መሰረት ይፈጸማል በሂደት የተፈጠሩት ካውንስሎች እንግዲህ ልጅ ታሪክ የምናቃቸው በመንግስታት ታሪክ የምናቃቸው የተወካዮች ምክር ቤት አባላት የሚባሉት የሚሰሩት ማለት ይሄ ነው እንግዲህ ነገር ግን እነዚህም የተወካዮች ምክር ቤት አባላት የሚባሉት ውክልና ስለሚኖራቸው የጥቅም ግጭትም የሚነሳበት ሁኔታ ሊኖር ይችላል ምክንያቱም የተወካዮች ምክር ቤት አባላት ሰዎች ናቸው የራሳቸው ጥቅም አላቸው ወኪል የተባለው የራሱ ጥቅም አለው ስለዚህ የወኪል ጥቅምና የወካዩ የሚጋጭበት ሁኔታ ሊፈጠር ስለምንጭ ከዚህ አንጻርም ጥንቃቄ ማድረግ ያስፈልጋል እና ከነዚህ አንዱ ለምሳሌ በብዙ አገሮች እንዳለው ሁለት አይነት ቻምበሮች እንዲኖሩ ማድረግ እነዚህ ምክር ቤቶች የሚያሳልፏቸው ውሳኔዎች በሌላ ለምሳሌ በዳኝነት አቃሉ ነል እንዲደረጉ ደግሞ እንዲፈርስ እንዲሻሪ ማድረግ አሰራሮች ሁሉ የተፈጠሩት ያው ውክልና ኮንፍሊክት ኦፍ ኢንትረስት መፍጠሩ ስለማይቀር ያንን ለማስወገድ ተብሎ ነው እንግዲህ በእኔ አስተያየት በእኔ እምነት እስካሁን ካልኩት በሚነሳው ማለት ነው እስካሁን ካስቀምጥኳቸው ሐሳቦች የሚነሳው ይህ የተወካዮች ምክር ቤት ስራ መሆን ያለበት ብዬ የማስቀምጠው ነዋሪውን ወክሎ እነዚህን የነዋሪውን በህይወት የመኖር መብት የማስጠበቅ ስራ የሚሰሩትን የመቆጣጠር ስራ ስለሆነ የሚሰራው አንድ ለህግ አስፈጻሚው ስራውን በሚሰራበት ጊዜ እንዴት ነው መስራት ያለብ የሚለውን ያስተዳድረክ ማውጣት ተገቢ ነው አቢዩዝ እንዳያደርግ ማለት ነው ይሄን የመውጣት ስራ የሚሰራ የዳኝነት አካሉም ዳኝነቱን የሚመራበትን የስነ ስርዓት ህግ በማውጣት የዳኝነት አካሉ አቢዩዝ እንዳያደርግ የመቆጣጠር ለ አስፈጻሚው ያስተዳደረ ለዳኝነት የስነ ህግ የወንጀል ስነ ስርዓት ህግና የፍትሃ ቤር ህግ የምንላቸው ማለት ነው እነዚህ አካላት ውስጥ የሚመሩት ሰዎች ስልጣናቸውን አቢውዝ እንዳያደርጉ ተብሎ የሚቀመጡ ስርዓቶች ናቸው ይሄ ኦን ቢሃፎ በነዋሪው ስም ነዋሪው ይችላል ነዋሪው ወኪሉን እንደዚህ ነው መስራት ያለብ እንደዚህ ነው የምትሰራው ብሎ ለማለት ልጅቲመ ስልጣን ያለው የእሱ አገልጋዮች ስለሆኑ ይሄንን ተወካዮች የተባሉት ይሄንንም የነዋሪውን መብት የነዋሪውን ስልጣን በህግ እና በዳኝነት አካሉ ላይ ማውጣት ይችላሉ ከዚህ በተጨማሪ እንግዲህ ስራው ከሚጠይቀው ብዛትና ጥልቀት አንጻር ወጪው የሚሸፈንበትን ሁኔታ የነዚህ የዳኝነትና የህግ አስፈጻሚ አካል ወጪው ከሚሸፈንበት ሁኔታ ከነዋሪው ጋራ በመመካከር የሚወስን ከሆነ ከነዋሪው ጋር በመመካከር የሚወስን ከሆነ ከነዋሪው ጋር ተስማምቶ ሊያገኘው በሚችለው የገንዘብ መጠን ያልፍ የእነዚህን አካላት የሚቀጠሉ ሰራተኞችን ቁጥር ወጪ በጀት ደሞዛቸውን ጨምሮ የሚወስን ስራ የሚሰራ ከሆነ ምን ብያለው ከነዋሪው ጋር ተስማምቶ ወኪል ከሆነው ነዋሪ ጋር ተስማምቶ መጀቱን የሚወስን ከሆነ በአንድ መንደር ውስጥ ያሉ ነዋሪዎች የጥበቃ ሰራተኛ ሲቀጥሩ ስንት ብር የሚለውን በጋራ ነዋሪው ነው ተስማምቶ የሚወስን ይሄን ያህል እናዋጣለን እያንዳንዳችን ይህን ያዋጣለን ብለው ተስማምቶ ነው የበጀቱ ምንጭ የነዋሪው ስምነት ሆነ ያለበት ማለት ሰው የሚባለው ይሄንን የነዋሪውን ስምነት በሚያገኝ መልኩ የሚሰራ ከሆነ በሚያገኘው ልክም ደግሞ እንደዚህ ያለኝ ወጪ ገቢ ልሰበስብ የምችለው ይሄን ያለው በዚህ መሰረት መስራት ትችላላችሁ ብሎ በዛው ልክ ህግ አስፈጻሚና የዳኝነት አካሉን ባለው ገቢ ልክ የሚያሰራቸው ከሆነ ከነዋሪው የሚሰባሰቡ መዋጮችን ምክንያቱም አሁን ከነዋሪ የሚሰባ ወጪ ነው ራሱ ተወካዮች ምክር ቤት የሚባለው ወይም በራሱ በሚያቆመው የባለሙያዎች ስብስብ የሚሰበስብ ከሆነ ህግ አስፈጻሚ አይደለም ይህን ስራ መስራት አለበት እኔ የምለው ከነዋሪው የሚሰበሰበውን ስብሰባ የመስራት ያለበት ራሱ ነዋሪ ወይ ደግሞ ነዋሪ የመረጣቸው ተወካዮቹ እነሱ ናቸው እንደዚህ ባለ ጊዜ እንዳስፈለገቱ የህግ አስፈጻሚውን አቅም ለዚህ ስራ ሊጠቀም ይችላል ግን በውክልና ለህግ አስፈጻሚ የሚሰጠው ስራ በፍጹም ሆን የለበትም የተወካዮች ምክር ቤት የሚሰራው ስራ ነው መሆን ያለበት ገንዘቡን ገቢውን ማሰባሰብ ነገር ግን የህግ አስፈጻሚውን አካል ለዚህ ስራው ሊጠቀምበት ይችላል ገንዘቡን ለማሰባሰብ ፋሲሊቴት ለማድረግ በዛ ውስጥ ያሉት ፕሮፌሽናሎችን ባለሙያዎችን ሊጠቀምባቸው ይችላል ነገር ግን በውክልና ለህግ አስፈጻሚ የሚሰጥ ስራ አይደለም ነው ስድስተኛ የህግ አስፈጻሚውና የዳኝነት አካላቱን ስራ የመከታተል የመቆጣጠር ጥፋተኛ የሆኑ ተጠያቂ የሚሆኑትን ገለልተኛ በሆነ አካል ቀርበው ዳኝነት እንዲታይ የማድረግ ስራ የሚሰራ ከሆነ ለምሳሌ አስፈጻሚው አካል የሚያወጣቸው መመሪያዎች ምክር ቤቱ ባወጣቸው የአስተዳደር ህግ ላይ የተቀመጡትን ገደቦች የሚጥስ ወይም የሚቀርን ሲሆን እነዚህ መመሪያዎች የመሻር ስራ የህግ አስፈጻሚው ኃላፊዎች እና ዳኞች ስልጣናቸውን አላግባብ በመጠቀማቸው ከስልጣን እንዲነሱ በመወሰን ህዝቡ አዲስ ሰዎች እንዲመርጥ የማድረግ ስራ የሚሰራ ከሆነ ሰላማዊ የሆነ የሰዎችን በህይወት የምንሆን ወቅት ያልጣሰ የመንግስት አደረጃጀት ይሆናል ይሄን ያቋሙ ይህን እምነትም ብቸኛው የሰላም መንገድ የተወካዮች ምክር ቤት የሚባለው ሰዎች የመርጡ በቅ ሊሰራ የሚገባቸው ስራዎች እነዚህ ናቸው የመንግስት ስራ ከዚህ በላይ ባቀርብኩት ብቻ የተወሰነ ከሆነ መሆን ያለበት እንደዚህ ነው ለሰላም ሰላማዊ የሆነው አማራጭ በዚህ መንግስት ውስጥ የሚሰሩት ሰው ሰዎች ለመመረጥ መስፈርቱ የዚህኛው ፖሊሲ ከዚያኛው ፖሊሲ ይሻለናል የሚል አይደለም እንዲህ አይነት የኔ ፖሊሲ እንደዚህ እንደዚህ የሚባሉ ነገሮች ይቀራሉ አሁን አስፈልጋ ይሆናል የመንግስት ራ ህግ ማስከበር እስከሆነ ድረስ በዚህ ዘርፍ ላይ የሚመረጡ ሰዎች ለመመረጥ የሚያቅርቡት ምን በዘርፉ ያላቸው ሙያ ለምሳሌ በዳኝነት ዳኛውን ለመስራት ያላቸው ሙያ በፖሊስነት በወታደርነት ምን ሙያ አላቸው አንደኛው በዘርፉ ስራውን ለመስራት ያላቸው ሙያ ነው ለመመረጥ ለሚያደርጉት ውድድር መስፈርት የሚሆነው ሌላው ለቃላቸው ታማኝ ናቸው ወይ ኤቲክስ ስነ ስለዚህ መስፈርቱ ወደ መንግስት ስልጣን ለመግባት መስፈርቱ ሙያው አላቸው ወይ ሁለተኛ ለቃላቸው ታማኝ ናቸው ወይ የሚሉት ሁለቱ መስፈርቶች ብቻ ናቸው ነዋሪው በዚህ መልኩ ነው እነዚህን ሰዎች የሚመርጣቸው ስለዚህ የመንግስት ባለስልጣኖች ህዝቡን ለማታለል የሚ ለመመረጥ ህዝቡን ለማታለል የሚኖራቸውን እድል ሙሉ በሙሉ ነው የሚያጠፋው በከፍተኛ ደረጃ ይቀንሷል ምክንያቱም አሁን መስፈርቱ እንደዚህ ትምህርት አስፋፋላለሁ እንደዚህ አደርግላለሁ ጤና አስፋፋላለሁ ምናምን እየተባለ የሚምጠጡ የድሃን ህይወት አሻሽላለሁ ምናምን የሚባሉ ነገሮች አደሉ የሚሆኑት ማታለያ ማጭበርበሪያ መንገዶች አደለ የሚሆኑት ሀብታሙን ገንዘቡን ቆርጥ ላለው ቀርጥ እንደዚህ ያደረግ ጠላቶችን አጠፋ እንደዚህ የሚሆኑት ሙያው አለው ወይ የፖሊስ ስራ ለመስራት የዳኝነት ስራ ለመስራት ስነ ምግባር አለው ወይ የሚሉት ብቻ ናቸው መስፈርት የሚሆኑት በዚህ መልኩ ብቻ ነው ስለዚህ ነዋሪው ታማኝ ናቸው የገቡትን ቃል የሚጥሱ ሰዎች አይደሉ የሚላቸውን መልጦ እንዲሸው ነው የሚደረገው እርግጥ እንደዛም ሆኖ ማታለሉ አይቀርም ስለ ሙሉ ሙሉ ያጠፋዋል አይደለም ያልኩት ለዚህ ግን በከፍተኛ ደረጃ አይቀንሰዋል። ከዚህ አንጻር የማበረሰ አባላት ኃላፊነት ምንድን ነው የኃይል ተግባርን ለማስቆም የተወከለው አካል ለዚህ ስራው እንግዲህ ምን ያስፈልገዋል ገንዘብ ያስፈልገዋል ስለሆነም እያንዳንዱ የማህበረሰቡ አባል ለሰላም ማስከበር ስራ የሚያዋጣው መዋጮ በገንዘብ በአይነት ወይም በጉልበት መኖሩ ትክክልና አግባብ ነው ልክ ራስን ለመከላከል የገዛኸውን መሳሪያን በየጊዜው እየወለወልክና እያደስክ ለምትፈልገው አገልግሎት ዝግጁ እንደምታደርገው ሁሉ ማህበረሰቡ ሰላሙ እንዲጠበቅ ያቋቋመው ይህ አካልን በየጊዜው አስፈላጊ በማቅረብ የህግ ማስከበር ስራውን እንዲሰራ ዝግጁ ማድረግ ያስፈልጋል እዚህ ላይ እንግዲህ ከማህበረሰቡ ውስጥ ማን ይክፈል ምን ያህል ይክፈል እንዴት ይከፈል እንዴት ይሰብሰብ እኩል መከፈል አለበት እንደገቢው መከፈል አለበት ወይስ አገልግሎቱ ሲጠይቅ መፈል አለበት የሚለው ከነዋሪው በህይወት የመኖር መብት ጋራ ባልተጋጨ መልኩ እንዴት ሊተገበር ይችላል የሚለው መሰረታዊ ጥያቄ ነው በተዘረዘረ መልኩ ባይሆንም መሩሁ ግን የነዋሪውን መሰረታዊ በህይወት የመኖር መብት ከነዋሪው ስምምነትና ፈቃድ ውጭ በጉልበትና በኃይል መሆን የለበትም በሚል መር የሚመራ መሆን አለበት የነዋሪውን ስምምነት በያዘ መልኩ ነው የእያንዳንዱን ነዋሪ በህይወት የመኖር መብት ባከበረ መልኩ ብቻ ነው እነዚህ ስራዎች ሊሰሩ የሚገባቸው በዚህ መሪ የተመራ ነው ቴክኒካሊ ዲዛይን የሚደረጉት ፖሊሲዎች የገንዘብ ማሰባሰብ የመንገዶች መቀረጽ ያለባቸው አልበልዚያ ከዚህ ከሆነ የግጭት የጦርነት መንገድ ይሆናል እነዚህን ወደፊት በዝርዝር በዚህ መልኩ የሚፈጸሙትን በዝርዝር ወደፊት ማነሳቸው ይሆናል እንግዲህ ማሳጠቃለን ምንም ሆኖ ግን በመንግስት ተቋም ውስጥ ገብተው የሰዎች መብት የሚጥሱ ሰዎች አይኖሩም መንግስት የሰዎች መብት ከመጣስ ተግባሩ ዋስትና ይሰጧል እያልኩኝ አይደለም የሰው ልጅ ነጻ ፈቃድ ያለ ሆኖ እስከተፈጠረ ድረስ አንድ ሰው ህግ አክባሪ ወይም ወንጀለኛ የሚያደርገው ሰውየው ራሱ ነው ማንም ማንንም ጥሩ ሰው እንዲሆን ወይም ወንጀለኛ እንዲሆን አያደርገውም ስለሆነም የሰው ልጅ ነጻ ፈቃድ ያለው እስከሆነ ድረስ የሰው ልጅ ካለ ድረስ ስጋቱና አደገው ሰላማዊ መፍትሄ ቀደም ብዬ እንዳልኩት ከማህበሩ መውጣቱ ማህበሩ ማፍረስ ነው በሰላማዊ መንገድ ይሁንና ይህን መብት ለመጠቀም አንድ ወገን ሲፈልግ ሌላ ወገን በኃይል ፍላጎቱ እንዳይፈጽም ለማድረግ የሚሞክር ከሆነ ቀደም ብዬ ደጋግሜ እንዳልኩት ራስን የመከላከል መብት የመጨረሻ አማራጭ ሆነ ይመጣል ማለት ነው እናም በህይወት የመኖር መብታችንን ለማስጠበቅ ማንኛውንም ዘዴ እንጠቀማለን ጉልበት ማታለል ማዘናጋት የምናዋጣውን ውዋጮ መደበቅ ተጋላጭነታችንን መቀነስ ወዘተ ወዘት ስለሆነ መብታችንን ሊጢስ የመጣው ተቋም ውላችሁን ጥሳችኋል ብሎ ሊሞግተን አይችልም ቃሉን የጣሰው ቃሉን ያላከበረው እሱ ነው ውክልናውን የጣሰው እሱ ነው ይህ ተፈጥሮ አያቅም ነው እንግዲህ መንግስታት እየባለጉ ሲሄዱ አብዮት ፈጥሮ መልሶ ይበላቸው አመፅ ፈጥሮ መልሶ ይበላቸው ቀደም ብዬ በአሜሪካው ዲክላሬሽን ኦፍ ኢንዲፔንደንስ ላይ መንግስት መባለግ ሲጀምር እነዚህ መብቶች መረጋገጥ እንቅፋት መሆን ሲጀምር ይህንን መንግስት መለወጥ መደምሰስ ማጥፋት የህዝበሽወቱ ነው ያልኩትም ማለት ነው እናም እንዲህ ባለ ጊዜ ነዋሪው በተለያየ መልኩ ተደራሽውና አቁሙን አሰባስቦ በጉልበትና በኃይል ከስልጣን የሚያስወግዱበት ሁኔታ ይፈጠራል ከዚህ ጋር ተያይዙ ማህበረሰብ እንደ ማህበረሰብ ሊፈርስ ይችላል አገር ሊጠፋ ይችላል የአገር ድንበር ሊቀየር ይችላል አዳዲስ እና መንግስታት ሊፈጠሩ ይችላል እንግዲህ እነዚህ መሰረታ የሆኑ በህይወት የመኖር መብቶችን መንግስት ሊጥስ አይገባም በሚለው አብዛኛው እንደሚስማማ ገምታለሁ በህይወት የመኖር መብት እስካሁን የስቀምጥኳቸውን በህይወት የመኖር መብት በአካል ላይ ጉዳት እንዳይደርስ የእምነት ነፃነት የመስራት ነፃነት የንብረት መብት የመንቀሳቀስ መብት ያልኳቸውን እነዚህ መብቶችን ራስን የመከላከል መብት ሁሉም ይስማማባቸው ነገር ግን እነዚህ መብቶች የሚጣሱት እንዴት ነው አንደኛው መንገድ በቀጥታ ሲሆን የቀጥተኛ የሆነ ተቃውሞና ንብተኛነትን ሲያስነሳ አብዛኛው የመብት መጣስ የሚፈጸሙ በተዘዋዋሪ ነው መብት የሚያከብር መስሎ ነው የሚፈጸመው እነዚህ በተዘዋሪ የሚፈጸሙት የህዝብን የሚጠቅሙ መስሎ የሚፈጸሙት የጥሰቶች መገለጫዎች ምን አይነቶች ናቸው ከዚህ በመቀጠል እነዚህን የተለያዩ ምትሰት ድርጅቶችን በቀጣይነት አቀርባቸዋለሁ ቀደም ብዬ እንዳልኩት የማህበረሰቡ አባላት መንግስት የሚባለውን ተቋም የሚፈልጉት መብታቸውን ከሚጥሱ ወንጀል አድራጊዎች እንዲጠብቃቸው እንጂ እሱ በቋሚነት ወንጀል አድራጊዎች የሚሰሩትን ስራ እንዲሰራ ለማድረግ አይደለም ነገር ግን ግለሰቦች ሲሰሩት ወንጀል የሰው መጣስ መብት መጣስ የሚባሉ ድርጊቶች መንግስት ሲሰራቸው ግን እንደ ትክክል የሚቀጠሩበት ሁኔታ ውስጥ ነው የምንገኘው ለምሳሌ አንድን ውል ሁለት ወገኖች ከተስማሙት ውጭ አንደኛው ብቻውን የውል ንጋጌውን መቀየር ለውሉ መፍረስ ምክንያት ነው ነገር ግን መንግስት ሲያደርገው እንደ ጥፋት አይቆጠርም ለምን አንድ የተወከለ ሰው ውክልናውን አልፎ የወከለውን ሰው መብት የሚጎዳ ተግባር ሲፈጽም ይገኝ ውሉን ለማፍረስ በቂ ምክንያት ነው መንግስት ሲያደርግን እንደ ጥፋት አይቆጠርም። ለምን ኮንትራዲክሽኑ ይታያቸዋል ማንም ሰው ሲያደርገው ወንጀል የሆነ መንግስት ያደረገው አይሆንም መሰረታዊ ስጠት እዚህ ጋር ነው መንግስት የሰውን በህይወት የመኖር መጣስ አንድ ግለሰብ ሆነ መንግስት ያደርገው ትክክል ካልሆነ ስለዚህ ግለሰብ ያደርገው ትክክል ያልሆነ መንግስት ያደርገውም ትክክል ያልሆነ ነው መሆን ያለበት መንግስት ያደረገው ትክክል ከሆነ መንግስት ከህግ በላይ ነው እንደፈለገው ማድረግ ይችላል የሚል ምን ማለት ነው ጉልበትን የማስፈጸሚያ መሳሪያ ማድረግ ጦርነትን መልሶ መክተት ነው አንድ ሰው ሌላውን በዚህ ስራ መስካት አትሰማራ ብሎ አንድ ሰው ቢከለክል እንዲ አትችልም የሰው መብት በስራት መብቱን ትከለክላለህ ብሎ ያስጠይቀዋል ነገር ግን መንግስት እኔ ካልፈቅድ በስተቀር በዚህ ስራ መስካት ትሰማራም ብሎ ሲከለክል ለህዝብ ጥቅም ነው ይባላል ዋይ ለምን አንድ ሰው ሁለት ሰዎች ሲዋዋሉ በዚህ መልክ ብቻ ነው የምትዋዋሉት ብሎ ቢያስገድዳቸው የመዋዋል ነፃነታቸውን መጣስ ነው የሚሆነው ተብሎ ያስጠይቀዋል አይችልም ነገር ግን መንግስት ውል ስትዋዋሉ ይህንን ካላከበራችሁ ይህንን በውል ድንጋጌ ካላካተታችሁ አይቻልም ብሎ ሲከለከል ለምሳሌ አስሪና ሰራተኛ የስራ ቅጥሎን እንደ ትክክል ይወሰዳል ለምን አንድ ሰው ከሰዎች በኃይል አስገድዶ ገንዘብ ወስዶ ለእናንተ ልማት ነው የማውለው ቢል ያለ ፈቃዳቸው ስለሆነ ሰብዊ መብት መጣስ ነው ይባላል መንግስት ይህን ሲያደርግን ትክክል ተደርጎ ይወሰዳል ከነዋሪው ላይ ገንዘብ በምዋጮ እና በተለያየ ታክስ መንገዶች ገንዘብ እየሰበሰበ ለህዝብ ልማት አወላል በማለት የገንዘቡ ባለቤቶች ሳሆኑ እሱ ራሱ በእነሱ ፋንታ ኢንቨስት ያደርጋል ይሄ ንብረት መጣስ ነው ማለትም ገንዘቡን በግድ ነው የሚወስደው እንጂ በፈቃደኝነት አይደለም እና ሁሉም ሰው አይመርጠውም ያልመረጡት ሰዎች ከንብረታቸው አንዳንድ ጉዳዮችን እነሰራለሁ ሲል በምርጫ ነው መርጠውት እንደዚህ እንደዚህ ያርግልን ብለውት መርጠውት ሊሆን ይችላል ሊባል ይችላል ምሳሌ ትምህርት ቤት አቋቁማለሁ ብሎ ሲል ነገር ግን ትምህርት ቤት አቋቁማለሁ ላለውን የተቃወሙት ሰዎች ይህን ስራ እንድትሰራ እንፈልግ የሚያሉት እነዚህ ከንብረታቸው በታክስ መልክ እንዲከፍሉ ለምን ይገደዳሉ ልማት ሰራሉ ብሎ ሲወዳደር ይመርጡት ይኖራሉ እነሱ ገንዘባቸውን ቢከፍሉት ችግር የለም የመረጡት ነው የተቃወሙት ግን ከንብረታቸው ላይ በግድ እንዲከፍሉ ለምን ይደረጋሉ አንድ ሰው የወረቀት ገንዘብ አትሞ በግድ በዚህ ተገበያ መብት መጣስ ነው አንድ ሰው ፎርጅል ገንዘብ አትሞ በገበያው ቢያስገባው የማታለልና የማጭበርበር ወንጀል ነው ይሁንና መንግስትን ብቻ የማትሞ ገንዘብ ብቻ ነው መገበያ ብሎ ይወስናል ለምን ሰብአዊ መብት መጣስ ሰብአዊ መብት መጣስ ነው ምክንያቱ ምንም ይሁን ከዚህ አሁን ካነሳዋቸው በጥቅሉ ካነሳዋቸው ንጥቦች አንፃር? በመንግስት የሚፈጽሙ የመብት ተሰቶች ምንድን ናቸው የሚለውን በቀጣይነት በዝርዝር ለማቅረብ ሞክራለው አሁን በዚ አቆማለው አመሰግናለሁ